ዛሬ በተለያዩ የአውሮፓ ሊጎች ላይ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ቀን 9:30 ላይ በአሚክስ ስቴዲየም ብራይተን ኤንድ ሆቭ አልቢዮን ከሊቨርፑል ጋር ይጫወታሉ። ብሬንትፈርድ ከበርንሊ ምሽት 12:00 ላይ አመሻሽ 12:00 ላይ የሚያደርጉት ጨዋታ ይኖራል። ከዛ በተጨማሪ ማንቸስተር ዩናይትድ ከቶተናም ጋር ምሽት 2:30 ላይ የሚያደርጉት ጨዋታ ይኖራል። ነገ 11:00 ላይ ሰሞኑን ብዙ ትኩረቶች የበዙበት ቼልሲ በሜዳው ከኒውካስል ጋር የሚያደርገው ጨዋታ ይኖራል። ኤቨርተን ከወልቭስ እና ሊድስ ዩናይትድ ከኖርዊች ሲቲ፣ እንደዚሁም ሳውዝሃምተን ከዋትፎርድ፣ ዌስትሃም ከአስቶን ቪላ በተመሳሳይ 11:00 ላይ የሚደረጉ ጨዋታዎች ናቸው። አንድ ምሽት 1:30 ላይ አርሰናል ከሌስተር ሲቲ ጋር የሚያደርገው ጨዋታ ይኖራል። ሰኞ ዕለት ክሪስታል ፓላስ የሊጉ መሪ ማንቸስተር ሲቲን ያስተናግዳል። የዚህ ጨዋታ የመጀመሪያው ዙር የእርስ በርስ ግንኙነታቸው ሳይጠበቅ ኤቲሃድ ላይ ክሪስታል ፓላስ 2-0 እንዳሸነፈ እናስታውሳለን። ፓትሪስ ቬራ ወደ ክለቡ በመጣበት ሰሞንና ክሪስታል ፓላስ የውጤት መንገዱ በማረለት ሰሞን ኤቲሃድ ድረስ ሄዶ ማንቸስተር ሲቲ ማሸነፍ የቻለ ቡድን ነው። በእርግጥ ዘንድሮ ማንቸስተር ሲቲን ኤቲሃድ ላይ ማሸነፍ የቻሉ ቡድኖች ሁለት ናቸው። አንደኛው ክሪስታል ፓላስ ነው፣ ሌላኛው ደግሞ ቶተናም ነው። እና በሚገርመ ሁኔታ ደግሞ ሁለቱም የለንደን ክለቦች ናቸው። ስለዚህ ዘንድሮ ሲቲ በለንደን ክለቦች በሜዳው ሁለት ጊዜ የተሸነፈበት አጋጣሚ ተፈጥሯል። ከእነዚህ ጨዋታዎች ጋር በተያያዘ ጥቂት ዝርዝር ጉዳዮችን ለማንሳት ያክል ብራይተንና ሊቨርፑል የሚያደርጉት ጨዋታ ለአሰልጣኝ የርገን ክሎፕ ከሚጠብቋቸው የፍጻሜ ያህል ዋጋ ካላቸው ጨዋታዎች መካከል አንዱ ጨዋታ ነው። ዛሬ አሜክስ ስቴዲየም ላይ የሚያደርጉት ጨዋታ ለእኛ እጅግ አስፈላጊ ጨዋታ ነው የሚል አስተያየትን ሰጥተዋል። የምናባክነው ጊዜም ሆነ ነጥብ የለንም የሚል አስተያየትን ከጨዋታው ፊት አሰልጣኝ የርገን ክሎፕ ሰጥተዋል። ግን ትልቁ ፈተናችን ቀጣዩ ከብራይተን ጋር የምናደርገው ጨዋታ ነው። ምክንያቱም ብራይተን ምንም እንኳን የዓለማችን ምርጡ ቡድን ባይሆንም እጅግ በጣም አስደናቂ ቡድን ነው ብለው ለተጋጣሚያቸው ከጨዋታው አስቀድመው አድናቆትና አክብሮትን ሰጥተዋል። ከዛ በኋላ ደግሞ ቀጥሎ ከአርሰናል ጋር ስለሚኖረን የተስተካካይ ጨዋታ እናስባለን የሚል እንደዚሁ አስተያየታቸውን የርገን ክሎፕ ሰጥተዋል። የሊቨርፑል ተስተካካይ ጨዋታ ኤምሬትስ ላይ ከአርሰናል ጋር የሚያደርገው ጨዋታ እንደሆነ ይታወቃል። በሳምንቱ አጋማሽ ቀናት ላይ የሚደረግ ጨዋታ ነው። ቡድናቸው 7 ተከታታይ ጨዋታዎች የማሸነፍ ድንቅነት ላይ ሆኖ ነው ወደ አሜክስ ተጉዞ ብራይተንን የሚገጥመው። ከዚህ ጨዋታ ጋር በተያያዘ በሊቨርፑል በኩል መልካሙ ዜና ሮበርቶ ፈርሚኒዮ ከጉዳቱ አገግሞ ለዚህ ጨዋታ ዝግጁ ስለመሆኑ አሰልጣኙ መናገራቸው ነው። የትኛውም ተጫዋች በሊቨርፑል በኩል ጉዳት ላይ አይደለም የሚገኙ፣ ሁሉም ተጫዋቾቻቸው ለጨዋታው ዝግጁ ናቸውና በቀጣይ በሚኖሯቸው የጨዋታዎች ላይም አማራጫቸውን ያሰፋላቸዋል። ግን ሮበርቶ ፈርሚኒዮ በዚህኛው ጨዋታ ላይ የቋሚ የጀማሪ 11 ውስጥ ይገባል ተብሎ አይደለም የሚጠበቁ። ምክንያቱም ዲዮጎ ዦታ አስደናቂ የሚባል ፎርም ላይ ነው የሚገኘው። ሉዊስ ዲያዝ በጣም ድንቅ የሚባል ጊዜ ነው እያሳለፈ የሚገኘው። ማመድ ሳላ ነው። ሳዲዮ ማኔም እንደዚሁ ጎሎችን እያስቆጠረ የሚገኝ ተጫዋች ነው እና እነዚህ ተጫዋቾች ባሉበት ሮበርቶ ፈርሚኒዮ ምንም እንኳን ለሊቨርፑል የሚያበረከተው አስተዋጽኦ ትልቅ እንደሆነ ቢታወቅም በቀላሉ ወደ ጀማሪ 11 ውስጥ ሰብሮ ይገባል ተብሎ አይደለም የሚጠበቀው። ብራይተን ኤንድ ሆቭ አልቢዮን የአሰልጣኝ ግራሃም ፖተር ቡድን በቅርብ ዓመታት በሊጉ ላይ ባለው አቅም ደረጃ ሲታይ አዝናኝ የሚባል እግር ኳስን ከሚጫወቱ ቡድኖች መካከል አንዱ እንደሆነ እናውቃለን። አሁን ላይ ከ27 ጨዋታዎች 33 ነጥቦች እና 6 የግብ ዕዳ ይዞ 13ኛ ደረጃ ላይ ነው የሚገኘው። ምንም እንኳን ቡድኑ ጥሩ የሚባል እግር ኳስን ይጫወት እንጂ በውጤት ረገድ ዘንድሮ የሆነለት ያለ አይደለም የሚመስለው። እስካሁን ድረስ ካደረጋቸው ጨዋታዎች 7ቱን ብቻ ነው ያሸነፈው እና ብራይተን ከዚህ ቀደም ጥንካሬው የት ሄደ የሚሉ ወገኖች ጥያቄዎች እያነሱበት ነው የሚገኙት። በተለይ ደግሞ ያለፉትን 4 ተከታታይ የሊግ ጨዋታዎች መሸነፉ ብራይተን በብዙዎች ዘንድ ጥያቄዎች እንዲነሳበት ያደርጋል። ምናልባት ግራሃም ፖተር ምንም እንኳን ቡድኑን በሊጉ በማሰንበቱ በኩል አሁንም ጥያቄ እየተነሳባቸው ባይገኝም ወይም ደግሞ አሁንም ብራይተን በሊጉ ይቆያል የሚል ተስፋ ቢሆንም በደጋፊዎቹ ዘንድ የተሰነቀው በእንደዚህ አይነት መልኩ ቡድናቸው ሲሸነፍ ማየትን የሚፈቅዱ አይደለም የሚመስሉትና አሁንም በሊቨርፑል የሚሸነፍ ከሆነ ቀጣይ ጨዋታዎችን የሚሸነፍ ከሆነና ነጥቦችን መሰብሰብ ከወዲ የማይችል ከሆነ እንደ ኒውካስል ዩናይትድ ያለ የውጤት መንገዱ ላይ የሚገኝ ቡድን ከወራጅ ቀጠና ወጥቶ ቡድናቸው ሊበልጥባቸው ነው እና ጥያቄዎች ማንሳታቸው አሰልጣኙ ላይ ጫና መፍጠራቸው የሚቀር አይደለም የሚመስለው። ይህንን ጨዋታ ካሸነፈ ብራይተን ያው አይመስልም እንጂ ሊቨርፑል ከሚገኝበት አቋምና ብቃት አንጻር ደረጃውን እስከ 10ኛ ድረስ ማሳደግ ይችላል። በብራይተን በኩል አዳም ዌብስተር ብቻ ነው በጉዳት ምክንያት በዛሬው ጨዋታ ላይ የማይኖረው። ሊቨርፑል ይህንን ጨዋታ የሚያሸንፍ ከሆነ እና በዚህ ጨዋታ ላይ 2 ጎሎችን የሚያስቆጠር ከሆነ በእንግሊዝ ፕሪሚየር ሊግ ታሪክ 2000 ጎሎችን ያስቆጠረ 2ኛው ቡድን ይሆናል። ያው ቀዳሚ ቡድን ማንቸስተር ዩናይትድ እንደሆነ ይታወቃል። ሊቨርፑል እስካሁን ድረስ 1998 ጎሎችን አስቆጥሯል እና
ምናልባት 2000 ጎል ላይ የሚደርስ ከሆነ ደግሞ ከነዚህ 2000 ጎሎች መካከል 10 በመቶን አሁን ላይ የሊቨርፑልን የማጥቃት ስፍራ የመሩ የሚገኙት ማህመድ ሳላህና ሳዲዮ ማኔ ያስቆጠሯቸው ጎሎች ናቸው የሚሆኑት። 10 በመቶን ያክል የሊቨርፑል የጎል አበርክቶ የሚያዋጡት እነዚህ ሁለት ተጫዋቾች ናቸው። ሴኔጋላይና ግብጽ እንደሆኑ ይታወቃል። እነዚህ ሁለት ተጫዋቾች ማህመድ ሳላህ 114 የሊግ ጎሎችን እስካሁን ድረስ ለሊቨርፑል አስቆጥሯል። ሳዲዮ ማኔ ደግሞ 86 ጎሎችን ያስቆጠረ ተጫዋች እንደሆኑ ይታወቃል። እነዚህ ሁለት ተጫዋቾች በቅርብ ዓመታት ሊቨርፑል ላይ የፈጠሩት ተጽዕኖ በተለይ ደግሞ ጎል በማስቆጠሩ በኩል የፈጠሩት ተጽዕኖ ምን ያክል ትልቅ እንደሆነ ሊቨርፑል እንግዲህ በፕሪሚየር ሊግ ታሪክ ካስቆጠራቸው 2000 ጎሎች 10 በመቶን በማስቆጠረ ያሳዩ ነው የሚገኙትና አሁን በቀጣይ እነዚህ ተጫዋቾች ምንም እንኳን 30ዎቹ መጀመሪያ ላይ ቢገኙም የሊቨርፑል የስኬት አመታት የሚቀጥል ከሆነና እነዚህ ተጫዋቾች በሊቨርፑል የሚቀጥሉ ከሆነ አስተዋጽኦአቸው እንደማይቀዘቀዝ ነው የሚገመተው። ማንቸስተር ዩናይትድና ቶተንሃም የሚያደርጉትን ጨዋታ ስንመለከት እነዚህ ሁለት ቡድኖች በመካከላቸው የሁለት ነጥብ ልዩነት ኖሮ ግን ብዙ ትርጉም ያለው ጨዋታ ነው የሚያደርጉት ዛሬ ምሽት። ቶተንሃም ሲቲን በመርታት የዋንጫ ፉክክር ላይ ነፍስ ዘርቶ ነው ወደዚህኛው ጨዋታ የሚመጣው። አንቶኒ ኮንቴም ዳግም ወደ ማንቸስተር ከተማ ሲመጡ የተጋጣሚያቸውን ደረጃ ለመንጠቅ እያቀዱ ነው የሚመጡት። ቡድናቸው ከ26 ጨዋታዎች 48 ነጥቦች ሰብስበዋል፣ 8 የጎል ክፍያም አለው። ባለፉት ሁለት ጨዋታዎች ደግሞ ሊድስ ዩናይትድ እና ኤቨርተን ላይ በድምሩ 9 ጎሎችን አስቆጥሯል። ሊድስ ላይ ከሜዳው ውጭ 4 ጎል አስቆጥሯል። ኤቨርተን ደግሞ በሜዳው 5-0 አሸንፎ ነው ወደዚህኛው ጨዋታ የሚመጣው ቶተንሃም እና የተሻለ የማሸነፍ ስነ ልቦና ወይም ደግሞ የተሻለ የማሸነፍ መንፈስ ላይ ሆኖ ነው ይህንን ጨዋታ የሚያደርገው። ማንቸስተር ዩናይትድን ደግሞ ስንመለከት የውጤት በወጥነት ማጣት መገለጫው የሆነ ይመስላል። ዘንድሮ ማንቸስተር ዩናይትድ ካለፉት 5 ጨዋታዎች 2 ጨዋታዎችን አሸንፏል፣ 2 ጨዋታዎችን አቻ ሲወጣ በሲቲ ተሸንፎ ነው ወደዚህኛው ጨዋታ የሚመጣውና ቶተንሃም በሰፊ ጎል ልዩነት ከማሸነፍ ማንቸስተር ዩናይትድ ደግሞ በሰፊ ጎል ልዩነት ከመሸነፍ ነው ወደዚህኛው ጨዋታ እየመጡ የሚገኙት። ስለዚህ ሁለት የተለያየ የዚህ የውጤት መንፈስ ላይ ሆነው የሚገናኙት ቡድኖች የሚያረጉት ጨዋታ ነው። እነዚህ ሁለት ቡድኖች በቶፕ 4 ፉክክር ውስጥ ወይም በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ የሚገኙ ቡድኖች ናቸው እና ዩናይትድ በቶፕ 4 ፉክክር ውስጥ ለመቆየት ቀሪ ጨዋታዎችን ግዴታ የማሸነፍ ግዴታ ውስጥ ገብቶ ነው ከዚህ በኋላ የሚደረጉ ጨዋታዎችን የሚያደርገው የዛሬ ምሽቱን ጨምሮ። ምክንያቱም ቀሪ ጨዋታ የለውም። ቶተንሃም ቀሪ ጨዋታዎች አሉት፣ አርሰናል ቀሪ ጨዋታዎች አሉት፣ ሌሎች ቡድኖች እንደዚሁ ቀሪ ጨዋታዎች አሏቸው በዚህ በቶፕ ፎር ፉክክር ውስጥ የሚገኙት እና እንደ ዌስትሃም እንደ ማንቸስተር ዩናይትድ እና እንደ ወልቭስ ያሉ ቡድኖች ግን የቀሪ ጨዋታዎች የሏቸውም እና ዩናይትድ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ መሳተፍን የሚያቅድ ከሆነ ቀሪ ጨዋታዎቹን ወይም ደግሞ ያሉትን ጨዋታዎች ማሸነፍ ይጠበቅበታል። ሌሎች ቡድኖችም ደግሞ ያሏቸው ቀሪ ጨዋታዎች ላይ ውጤቶች እንዳይዙ መመኘት ይኖርበታል። ምክንያቱም ያላቸው ነጥብ ልዩነት ጠባብ ከመሆኑ አንጻርና እነዚህ ቡድኖች ደግሞ ቀሪ ጨዋታዎቻቸውን የሚያሸንፉ ከሆነ የማንቸስተር ዩናይትድን ደረጃ ሊረከቡ ስለሚችሉ ማለት ነው። ከዚህ ጨዋታ ጋር በተያያዘ የቡድን ዜናዎችን ለማንሳት ያክል በማንቸስተር ዩናይትድ በኩል በኮቪድ ተይዞ የነበረው ሉክ ሾው አሁንም ከኮቪድ ባለማገገሙ ምክንያት በዚህ ጨዋታ ላይ እንደማይኖር ተገልጿል። ስኮት ማክቶሚናይ ከባት ጉዳቱ አገግሟል፣ ግን ዩናይትድ ከዚህኛው ጨዋታ ይበልጥ ማክሰኞ ዕለት ከአትሌቲኮ ማድሪድ ጋር የሚያደርገው የቻምፒየንስ ሊግ ጨዋታ ላይ የተሻለ ትኩረት በማድረጉ ምክንያት እና ስኮት ማክቶሚናይ ለዛ ጨዋታ ያስፈልጋል ብሎ በማመናቸው አሰልጣኝ ራልፍ ራግኒክ ይህንን ተጫዋች በዛሬ ምሽቱ ጨዋታ ላይ እንደማያሰልፉት ነው የተናገሩት። ክሪስቲያኖ ሮናልዶ፣ ኤዲንሰን ካቫኒ እና ራፋኤል ቫራን ደግሞ ካጋጠሟቸው ጉዳቶችና ከኮቪድ ህመማቸው በማገገማቸው ለዛሬው ጨዋታ ዝግጁ ስለመሆናቸው ተሰምተዋል። በቶተንሃም በኩል ኤቨርተንና 5-0 ሲያሸንፉ ድንቅ ብቃት የነበረው እና በዛ ጨዋታ ላይ ጉዳት ያጋጠመው ሪያን ሴሰኞን በጉዳት ምክንያት በዛሬው ጨዋታ አይኖርም። ነባር ጉዳት ያለባቸው የአፌት ታንጋንጋ እና ኦሊቨር ስኪፕም በዚህ ጨዋታ ላይ የማይኖሩ ሌሎች የቶተንሃም ሆትስፐርስ ስሉም አጫጭር ጉዳዮችን ለማንሳት ያክል አሰልጣኝ የርገን ክሎፕ የሊቨርፑል አሰልጣኝ ቼልሲ ውስጥ እየሆነ ስላለው ነገር ተጠያቂ አንድ ሰው ነው፣ እርሱም ዩክሬንን አላግባብ የወረረው ቭላድሚር ፑቲን ነው። ሮማን አብርሃሞቪች ደግሞ ለሱ ቅርብ ከሆኑ ሰዎች መካከል አንዱ እንደመሆኑ መጠን
የእንግሊዝ መንግስት ቼልሲ ላይ የወሰደው እርምጃ ሮማን አብራሞቪች ላይ የጣለው ገደብ ትክክለኛ ነው የሚል አወዛጋቢ አስተያየትን ሰጥቷል። በርግጥ እሳቸው ሮማን አብራሞቪች እና እንደዚሁም ደግሞ ቭላድሚር ፑቲን ላይ ነው ትችታቸው ለመሰንዘር ይሞከሩት፣ ግን ይህ አስተያየታቸው በቼልሲ ደጋፊዎች ዘንድ እንደ በጎ አይደለም እየታየላቸው የሚገኘው። ከዚህ ቀደም ያው ሌላው ዓለም ላይ እንደዚህ አይነት ነገር ሲከሰት ምን ነው ዝም አሉ በሚል ትችቶችን እየሰነዘሩባቸው ነው የሚገኙት የርገን ክሎፕ ላይ። በርግጥ የርገን ክሎፕም ስለዚህ ጉዳይ ያን ያክል ገፍተው አስተያየት ባይሰጡ መልካም ነበር የሚሉ ገለልተኛ ወገኖችም አሉና በቅርቡ እነዚህ ሁለት አካላት ማለትም የቼልሲ ደጋፊዎችና የርገን ክሎፕ በእንደዚህ አይነት ጉዳይ የከረራ ተካራ ውስጥ ሊገቡ ይችላሉ የሚል ነገር ነው እየተነሳ የሚገኘው። የአውሮፓ እግር ኳስ ማህበራት ህብረት የፓሪስ ሳን ዠርመን ሊቀመንበር ናስር አልካላይፊ ላይ በጀመረው ምርመራ ምክንያት ውዝግቡ ስለመግባቱ ነው እየተነገረ የሚገኘው። ካታራዊ ቱጃር የህብረቱ ስራ አስፈጻሚ ኮሚቴ አባል እንደሆኑ ይታወቃል። የአውሮፓ እግር ኳስ ማህበራት ህብረት ስራ አስፈጻሚ ኮሚቴ አባል ናቸው፣ የፓሪስ ሳን ዠርመን ሊቀመንበርና ባለቤትም ናቸው እና ከዛ ባሻገር የአውሮፓ የክለቦች ህብረት እንደዚሁ ሊቀመንበር እንደሆኑ ይታወቃል። ከዛ ባሻገር የአውሮፓ እግር ኳስ ላይም እንደዚሁ አክቲቭሊ ከሚሳተፉ ሰዎች መካከል አንዱ ናቸው። ቡድናቸው በሳምንቱ አጋማሽ ከሪያል ማድሪድ ጋር ጨዋታ ነበረበት። የአውሮፓ ቻምፒየንስ ሊግ ጨዋታውን ሳንቲያጎ በርናቦ ላይ አድርጎ ሳይጠበቅ 3-1 ተሸንፏል። እንደውም እየመራ የነበረው ጨዋታ ላይ ነው የዋላዋላ ካሪም ቤንዜማ በሰራው ሃትሪክ ቡድናቸው ተሸንፎ ከውድድሩ ውጭ ሆኖ፣ እኚህ ሰው ደግሞ ቡድናቸው የአውሮፓ ቻምፒየንስ ሊግ እንዲያነሳ ይፈልጋሉ። ከዚህም ፍላጎታቸው የተነሳ እንደ ሊዮኔል ሜሲ ያለ ተጫዋች አምጥተዋል። ኔይማር እና ኪሊያን ኤምባፔ ላይ ኢንቨስት ያደረጉት ነገር ይታወቃል እና አሁንም በጥሎ ማለፍ ዙር መቅረታቸው አናዷቸዋል። በእርግጥ በጥቂት የዳኝነት ውሳኔዎች አወዛጋቢ የሆኑ የዳኝነት ውሳኔዎች በዛ ጨዋታ ላይ እንደነበሩ ተመልክተናል እና ከጨዋታው መጠናቀቅ በኋላ በቁጣ ወደ ራሳቸው ተጫዋቾች መልበሻ ወይም ደግሞ የራሳቸው ተጫዋቾች ወደሚገኙበት መልበሻ ክፍል እገባለሁ ብለው ወደ ሪያል ማድሪድ ተጫዋቾች መልበሻ ክፍል ገብተው ኃይለ ቃልን ሲናገሩ ነበር። ከዛ ባሻገር ከስፖርቲንግ ዳይሬክተራቸው ወይም ደግሞ ከስፖርት ጉዳዮች ዳይሬክተራቸው ሊዮናርዶ ጋር በመሆን ዳኞቹ ላይ ሲዝቱም ጭምር ነበር። ይህንን ደግሞ የሪያል ማድሪድ የቡድን አባላት ቪዲዮ ሲቀርጹ ነበር እና ይህንን ቪዲዮ ለአውሮፓ እግር ኳስ ማህበራት ህብረት ልከዋል። ህብረቱም እኚህ ሰው ላይ ምርመራ ስለመጀመሩ ተሰምቷል እና የስራ አስፈጻሚ ኮሚቴ አባል እንደመሆናቸው መጠን በቀጣይ ትክክለኛ አይነት ውሳኔ እንዳይወሰን ተጽዕኖ ሊያሳድሩ ይችላሉ የሚል ነገር ነው እየተነሳ የሚገኘው። ህብረቱም እኚህ ሰው ከዚህ ቀደም በእንደዚህ አይነት መልኩ አይታወቁምና ቀለል ያለ ቅጣት ሊጥልባቸው እንደሚችል ነው እየተነገረ የሚገኘው። ፍሎረንቲኖ ፔሬዝ እና ሪያል ማድሪድ ግን ጉዳዩን በቅርበት እየተከታተሉት ነው የሚገኙት። ተገቢ ያልሆነ ቅጣት የማይጣልባቸው ከሆነ እያነሱት የሚገኙት የዚህ የሱፐር ሊግ ሀሳብ አለ እና ይህንንም ሀሳብ ይበልጥ እንዲያጠናክርላቸው ወደ ሱፐር ሊጉ ይበልጥ ሊገፋቸው የሚችል አንድ ምክንያት ሊሆን እንደሚችል ነው እየተነገረ የሚገኘው። ከዛ ባሻገር ደግሞ እንደዚህ አይነት ደግሞ ጠንከር ያሉ ውሳኔ ደግሞ የሚወሰንባቸው ከሆነ በመካከለኛው ምስራቅና በሰሜን አፍሪካ አካባቢ የአውሮፓ ቻምፒየንስ ሊግ ጨዋታዎችን የማስተላለፍ መብት ያለው ቢንስፖርት የእሳቸውም ጭምር ነው እና በቀጣይ የህብረቱና ቢንስፖርት አብረው ላይሰሩበት የሚችሉበት እድል ይኖራል። ህብረቱም በዚህ የተነሳ ከፍተኛ የሆነ ገቢ ሊያጣ ይችላል እና በእንደዚህ አይነት ውዝግብ ውስጥ ወይም ደግሞ በእንደዚህ አይነት መንታ መንገድ ላይ ቆሟል የአውሮፓ እግር ኳስ ማህበራት ህብረት ከዚህ ከናስር አልካላይፊ ጋር በተያያዘ ባለው ጉዳይ። እዛው በፔዤ ቤት ውስጥ ስንቆይ አሁንም ምንም እንኳን ፔዤ አሰልጣኞችን ቢቀያየርም በቻምፒየንስ ሊግ ስኬታማ አይደለም እየሆነ የሚገኘው። ተጫዋቾችን የሚመለመልበት ተጫዋቾችን የሚቀጥርበትን መንገድ ያን ያክል እያዋጣው አይደለም የሚገኘው። ጆርጂኖ ቫይናልደም እና ሰርጂዮ ራሞስ ከሊዮኔል ሜሲ ጋር አብረው ወደ ፓርክ ደ ፕረንስ በክረምቱ የዝውውር መስኮት የደረሱ ተጫዋቾች ናቸው። ከዛ ባሻገር ሞሪሲዮ ፖቼቲኖ የዚህ ክለብ አሰልጣኝ ነው እንደሆነ እናውቃለን። ግን እነዚህ አካላት ናስር አልካላይፊ የሚፈልጉትን ነገር አይደለም የሰጧቸው። ገና በጥሎ ማለፍ ዙር ነው የተሰናበቱት እና ሊዮናርዶ ላይ ጥያቄዎች የሚያነሱ ወገኖች አሁን ላይ እየተነሱ መጥተዋል እና ፓሪስ ሳን ዠርመን ሊዮናርዶን አሰናብቶ እንደዚሁ ፋቢዮ ፓራቲቺን የመቅጠር ፍላጎት እንዳለው ተሰምቷል። ፓራቲቺንም በወኪሎቻቸው አማካኝነት እያናገሯቸው እንደሆነም ተሰምቷል እና አሁን ላይ ፓራቲቺ በቶተናም ቤት ነው የሚገኙት። ቶተናም በጥር የዝውውር መስኮት ላከናወናቸውና አሁን ላይ ቡድኑን ውጤታማ እያደረጉት ለመጡት እንደ ዲያን ኩሉዜቭስኪ ላሉ ዝውውሮች የእኚህ ሰው አስተዋጽኦ ትልቅ እንደሆነ ነው የሚነገረው። ከዛ ባሻገር
ዩቬንቱስም በጣሊያን ሴሪያ ላይ ለ9 ተከታታይ አመታት ስኬታማ ሲሆን መሰረቱን ከጣሉለት ሰዎች መካከል አንዱ ፓራቲቺ እንደሆኑ ይታወቃል። ራልፍ ራንግኒክ ማንቸስተር ዩናይትድ ቶማስ ቱሄልን የመቅጠር እቅድ የለውም። ስሙም ደግሞ ከሳቸው ጋር ተያይዞ መነሳቱ ተገቢ አይደለምና ቶማስ ቱሄል ወደ ኦልትራፎርድ ሊመጡ የሚችሉበት እድል የለም የሚል አስተያየታቸውን ሰጥቷል። ማርከስ ራሽፎርድ ደግሞ ኪሊያን ኢምባፔ ወደ ሪያል ማድሪድ የሚያመራ ከሆነ የሱ ምትክ በመሆን ወደ ፓሪስ ሳን ዠርማን ያመራል የሚለውን ጉዳይ ከተሰማ በኋላ ከጋዜጠኞች ጥያቄ ቀርቦላቸው ነበር። የማርከስ ራሽፎርድ የዩናይትድ ቆይታ እንዴት ያለ ሊመስል ይችላል በሚል ተጠይቀው ተጫዋቹ የፈለገውን ውሳኔ መወሰን ይችላል፣ እሱ ላይ ጫና የምናሳድርበት ጊዜ ላይ አይደለንም የሚል አስተያየትን ሰጥተዋል። ቶማስ ፓርቴ የአርሰናል የካቲት ወር ኮከብ ተጫዋች ተብሎ ተመርጧል። ከአትሌቲኮ ማድሪድ ወደ አርሰናል ከመጣ በኋላ ይህ ጋናዊ አማካኝ በተለይ በቅርብ ጨዋታዎች ላይ እያሳየ የሚገኘው ብቃት እጅግ በጣም አስደናቂ ነው እና የአርሰናል የወሩ ኮከብ ተጫዋችነት ሽልማት ይገባዋል የሚሉ ወገኖችን በስተዋል። የአውሮፓ እግር ኳስ ማህበራት ህብረት የደቡብ አሜሪካ ሀገራት በዩሮፒያን ኔሽንስ ሊግ ውድድር ላይ ሊሳተፉ እንደሚችሉ ገልጿል። የህብረቱ ፕሬዚዳንት አሌክሳንደር ቼፌሪን የደቡብ አሜሪካ ሀገራት በቅርብ ዓመታት ውስጥ ወደ ኔሽንስ ሊግ ተሳታፊነት እንዲመጡ መታቀዱና ሀሳቡ የህብረቱንም በኔሽንስ ሊግ ላይ የሚሳተፉ የአውሮፓ ሀገራትንም ሆነ የደቡብ አሜሪካ ሀገራት ብሔራዊ ቡድኖችንም እንደዚሁ የሚጠቅም እንደሆነ ገልጸዋል። ትርጉም አልባ የወዳጅነት ጨዋታዎችን ለማስቀረት ታስቦ ነበር የኔሽንስ ሊግ ውድድር እንደዚሁ የተመሰረተው ወይም ደግሞ የኔሽንስ ሊግ ውድድር መተግበር የጀመረው እና እንደ ብራዚል፣ እንደ አርጀንቲና ና ዩራጋይ ካሉ ሀገራት ጋር የአውሮፓ ሀገራት የመጫወት እድል ነበራቸው ከዚህ ቀደም ዝም ብሎ የፊፋ የወዳጅነት ጨዋታዎች ካለንደር በሚኖርበት ጊዜ ላይ እና አሁን ላይ ግን እነዛ ጨዋታዎች አለመኖራቸውን ተከትሎ ከነዚህ ሀገራት ጋር የመጫወት አቋማቸውንም የመፈተሽ አጋጣሚያቸው በመቀነሱ የተነሳ ና የአውሮፓ እግር ኳስንም ይበልጥ ወደ ደቡብ አሜሪካ ሀገራት ለማስተዋወቅ እንዲረዳ ባሰበ መልኩ እንደ ብራዚል፣ እንደ ዩራጓይ፣ እንደ አርጀንቲና ያሉ ሀገራትን በዩሮፒያን ኔሽንስ ሊግ ላይ እንዲሳተፉ ለማድረግ ታቅዷል። ይህ ደግሞ እቅድ ተግባራዊ የሚሆነው ከ2024 ጀምሮ ስለመሆኑ ነው ህብረቱ እየተናገረ የሚገኘው። የጆኤል ማቴፕ የእንግሊዝ ፕሪሚየር ሊግ የካቲት ወር ኮከብ ተጫዋች ተብሎ ተመርጧል። የሊቨርፑል ተከላካይ ክለቡ ሊቨርፑል በየካቲት ወር ያደረጋቸውን 4 ጨዋታዎች እንዲያሸንፍና በሶስቱ ደግሞ ምንም አይነት ጎል እንዳይቆጠርበት በአጠቃላይ ደግሞ 1 ጎል ብቻ በ4 ጨዋታዎች እንዲቆጠርበት በማድረጉ በኩል የክለቡን መከላከል እንደዚሁ በማጠናከሩ በኩል ከቨርጅል ቫንዳይ ጋር አስደናቂ ጥምረትን ፈጥሮ እንደነበር በጨዋታዎቹ ላይ ተመልክተናል እና በዚህም የተነሳ የሊጉ የወሩ ኮከብ ተጫዋች ተብሎ ተመርጧል። ይህንን ሽልማት ያገኘ ደግሞ የመጀመሪያው ካሜሮናዊ ተጫዋች ሆኗል። በአሰልጣኞች በኩል ደግሞ ኤዲሆ እነ ሚኬል አርቴታን በመብለጥ የወሩ ኮከብ አሰልጣኝ በመሆን ተመርጠዋል። ኤዲሆ ቡድናቸው ኒውካስል በሊጉ በወሩ ካደረጋቸው 4 የሊግ ጨዋታዎች መካከል 3ቱ እንዲያሸንፍና አንዱን አቻ እንዲወጣ በማድረግ ቡድኑን ከወራጅ ቀጠና አውጥተው አሁን ላይ የተሻለ የሚባል ደረጃ ላይ ነው ያስቀመጡት። ኒውካስል ዩናይትድም ከጊዜ ወደ ጊዜ ወይም ደግሞ ከጨዋታ ጨዋታ ከሊጉ የመውረድ ስጋቱ እየቀነሰለት የመጣ ቡድን እንደሆነ ተመልክተናል። ፍራንስ ፉትቦል በየአመቱ የሚሰጠው የባሎንዶር ሽልማት ላይ ማሻሻያ ስለማድረጉ ተሰምቷል። የፈረንሳዊ መጽሔት በአመቱ የተሻለ ብቃት ያሳዩ የእግር ኳስ ስብዕናዎችን የሚሸለሙበት ሽልማት ላይ ነው ማሻሻያ ያደረገው። በካላንደር አመት ሲሰጥ የነበረው ለምሳሌ የ2021 የባሎንዶር አሸናፊ ተብሎ ነበር ሲሰጥ የነበረው ሊዮኔል ሜሲ የወሰደው ሽልማት ማለት ነው። ከዚህ በኋላ ግን በካላንደር በውድድር ዘመን አመት ማለትም 2022 23 23 24 እያለ እንዲቀጥል ነው ከውሳኔ ላይ የተደረሰው። ከዚህ በተጨማሪ ከዚህ ቀደም በነበረው የምርጫ ሂደት ላይ ከ170 አገራት የተውጣጡ መራጮች ነበሩ ይሳተፉ የነበሩት። አሁን ላይ ግን እኚህ የመራጮች ቁጥር ወይም ደግሞ ይሄ የመራጮች ቁጥር ወደ 100 ዝቅ እንዲል ነው ከውሳኔ ላይ የተደረሰው። የወንዶቹን ድምጽ የሚሰጡ ከመቶ ሀገራት የተወጣጡ ጋዜጠኞች ናቸው የሚሆኑት። ከዛ ባሻገር ግን የሴቶቹን ደግሞ 50 የሚሆኑ እንደዚሁ 50 የሚሆኑ ወይም ደግሞ ከ50 ሀገራት የተወጣጡ ጋዜጠኞች ናቸው ድምጽ እንዲሰጡ የተወሰነው። በእርግጥ ከዚህ ከባሎንዶር ጋር በተያያዘ የተለያዩ አወዛጋቢ ምርጫዎችም ሲሰጡ ተመልክተናል። ለምሳሌ አንድ ኡዝቤኪስታናዊ ጋዜጠኛ የ2021 ባሎንዶር ላይ ድምጽ ሲሰጥ ለሮበርት ሌቫንዶቭስኪን ምርጥ 5 ውስጥ አላካተውም ነበር፣ ወይም ደግሞ ከመረጣቸው 5 ተጫዋቾች ውስጥ አላካተተውም ነበርና ለምን ተብሎ ተጠይቆ ነበር። አንድ ትዊተር ላይ እንደዚሁ የእሱ ተከታይ የሆነ ሰው ለምንድን ነው ያልመረጥከው ብላ ስጠይቀው
ፖላንዳዊውን ሮበርት ሌቫንዶቭስኪ ለጀርመን ብሔራዊ ቡድን ምንም አይነት አስተዋጽኦ አላበረከተም ብሏል። እንግዲህ የባሎንዶር መራጅ ጋዜጠኛ ስፖርት ጋዜጠኛ ሆኖ ሮበርት ሌቫንዶቭስኪን ጀርመናዊ አድርጎ ነበር ያሰበውና በዛም የተነሳ እንደዚህ አይነት የምርጫ ጥራት ላይ ጥያቄዎች እየተነሱበት ስለሆነ በፊፋ የሀገራት የደረጃ ሰንጠረዥ ከአንድ እስከ መቶ ውስጥ ከሚገኙ ሀገራት የተውጣጡ ጋዜጠኞች ብቻ ናቸው ከዚህ በኋላ የባሎንዶር ምርጫ ላይ የሚሳተፉት። ስለዚህ ሀገራችን ኢትዮጵያም እዚህ ምርጫ ውስጥ ተካተተበት ነበር፣ ግን ያው ከዚህ በኋላ የኢትዮጵያ የመሳተፍ እድል ወይም ደግሞ የመምረጥ እድል አይኖርም። ምክንያቱም ሀገራችን በፊፋ የሀገራት የደረጃ ሰንጠረዥ ከመቶኛ በታች ስላለች ማለት ነው። የቼልሲን ጉዳይ እናንሳ ለምሮት በስተመጨረሻ። የቼልሲ ክለብ በተለይ ከዚህ ከሩሲያና ከሮማን አብራሞቪች ጋር በተያዘ ብዙ ነገሮች ነበሩ ሰሞኑን ሲሰሙበት የነበረው። ሮማን አብራሞቪች ክለቡን ለመሸጥ ከውሳኔ ላይ ደርሰዋል፣ እንደውም ገዢዎች እያናገሯቸው ስለመሆኑ ሲሰማ ነበር። ክለቡን ከ3.3 ቢሊዮን እስከ 4 ቢሊዮን ዶላር ባለው የዋጋ ተመን ሊሸጡት ሂደት ላይ ያሉ ነበር። የእንግሊዝ መንግስት የሮማን አብራሞቪች ማንኛውም አይነት ንብረት እንዳይንቀሳቀስ ያገደው፣ የቼልሲ ማጠቃላይ ሀብቶች እንዳይንቀሳቀሱ ያገደው። የእንግሊዝ መንግስት ግን የቼልሲን ሽያጭ ሊፈቅድ የሚችልበት እድል እንዳለ ነው በሰጠው መግለጫ ያሳወቀው። ግን ከሽያጩ የሚገኘው ማንኛውም ገቢ ወደ ሮማን አብራሞቪች ካዝና አይገባም። ነገር ግን በቅርቡ ሮማን አብራሞቪች ላይ የተጣለው እገዳ ቼልሲ ላይ ምን አይነት ተጽዕኖች ይፈጥራል የሚለው ነገር ስንመለከት፣ በቅድሚያ ተጫዋቾችና አጠቃላይ የቡድን አባላቱ ላይ እርግጠኝነት የለም። ቶማስ ቱሄልም ይህንን ነገር ነው የተናገሩት ከኒውካስል ጋር ከመጫወታቸው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ። ያው በተጫዋቾቹና በአሰልጣኝ ቡድን አባላት ላይ እርግጠኝነት እንደሌለ ተናግረዋል። ከዛ ባሻገር ክለቡ ከእግር ኳስ እንቅስቃሴዎች ውጪ ምንም ነገር ማከናወን አይችልም፣ ይህም ማለት ትኬቶችንም ጭምር መሸጥ አይችልም እና በቀጣይ ከኒውካስል ጨዋታ በኋላ ባሉ የቻምፒየንስ ሊግም ሆነ የፕሪሚየር ሊግ ጨዋታዎች ላይ ስታንፎርድ ብሪጅ ባዶ ሆኖ ብንመለከተው ያን ያክል ሊገርመን አይገባም። ይህም ደግሞ ማለት በሜዳው በሚያደርጋቸው ጨዋታዎች ከእያንዳንዱ ጨዋታ ከ600,000 ፓውንድ በላይ ያጣል ቼልሲ እና በገቢም ረገድ ክለቡ የሚጎዳበት ሁኔታ ነው የሚፈጠረው። ከዛ በተጨማሪ ነገር ግን አሁን ነገ ከኒውካስል ጋር የሚያደርገውን ጨዋታ አስቀድሞ ትኬቶችን ሸጦ በመጨረሹ ተመልካቾች ወደ ስቴዲየም ገብተው ጨዋታዎችን ይመለከታሉ። ነገ ስታንፎርድ ብሪጅ ሞልቶ ልንመለከተው እንችላለን። ከዛ በኋላ ግን በሚኖሩ ጨዋታዎች ላይ ስታንፎርድ ብሪጅ ቢያንስ አብዛኛው ክፍሉ ባዶ ሊሆን እንደሚችል ነው የሚጠበቀው። ወጪዎቹ ላይም እንደዚሁ ገደብ ተጥሎበታል። ቼልሲ ክለቡ በሜዳው በሚያደርጋቸው ጨዋታዎች ላይ ከ500,000 ፓውንድ በላይ ወጪ እንዳያወጣ ገደብ ተጥሎበታል። ይህም ደግሞ ከእጥፍ በላይ ነው ቅነሳ የተደረገበት። ከ1,000,000 ፓውንድ በላይ ነበሩ ቼልሲ ወጪ ያደርግ የነበረው በሜዳው በሚያደርጋቸው ጨዋታዎች ላይ። ይህም ደግሞ ለጥበቃና ለደህንነት ሰራተኞች የሚከፈል ክፍያ፣ ለምግብና መጠጥ መስተንግዶ፣ እንደዚሁም ደግሞ ለሜዳ ተንከባካቢዎች የሚያወጣው ወጪ ከፍተኛ እንደሆነ ይታወቃል። በእርግጥ አውሮፓ ውስጥ ከዚህ እግር ኳሳዊ ጉዳዮች ላይ በቀጥታ ከሚሳተፉ ሰዎች ባሻገር ከሌሎች ድጋፍ ሰጪ ሰራተኞች መካከል ከፍተኛውን ክፍያ የሚያገኙት የሜዳ ተንከባካቢዎች እንደሆኑ ይታወቃል። እና እነዚህ የሜዳ ተንከባካቢዎች የሚያገኙትም ገቢ በቼልሲ በኩል እንዲገደብ ነው የተደረገው። ከሜዳ ውጭ ሲጫወት ደግሞ ከ20,000 ፓውንድ ያነሰ ውጪ እንዲያወጣ ነው የሚገደደው ቼልሲ። እንደ ቴሌግራፍ ዘገባ ከሆነ ክለቡ ለግል አውሮፕላን ኪራይ የሚያወጣው ወጪ ከዛ በላይ ነው። እና ይህም ደግሞ ከሜዳ ውጭ ተጫውቶ ሲመለስ ቼልሲ በግል አውሮፕላን ወይም ደግሞ በቻርተር አውሮፕላን የማይመለስ ከሆነ የተጫዋቾቹ የሪከቨሪ ወይም ደግሞ ከአንድ ጨዋታ ድካም ወደ ሌላ ጨዋታ በሚሸጋገሩበት ጊዜ የሚኖራቸው የእረፍትና የማገገሚያ ጊዜ እንደሚቀንስና ይህም ደግሞ ብቃታቸው ላይ አጠቃላይ ደግሞ ጤንነታቸውም ላይ ተጽዕኖ ሊኖረው እንደሚችል ነው ከወዲሁ እየተገመተ የሚገኘው። ምናልባት ከዚህ ጋር በተያያዘ በጎ ነገር የእንግሊዝ መንግስት ከሩሲያ ጋር በተያያዘ እግድ ለጣለባቸው ተቋማት አስገዳጅ ወጪ መውጣት ካለባቸው እና በተለየ መንገድ መዳኘት ካለባቸው ይህንን እንዲደረግ የሚፈቅድ ራሽያን አክት የተባለ ልዩ ድንጋጌ አለው እና ቼልሲ በዚህ ድንጋጌ መሰረት ተጨማሪዎቹ እንዳይወጣ ፍቃድ ሊሰጠው ይችላል። ክለቡ የትኛውንም ሰራተኛ ውል ማደስ አይችልም። አዲስ ተጫዋች መቅጠር አይችልም። ተጫዋቾችንም ጭምር መሸጥ አይችልም እና እንደ ሴዛር ስፕሊኬታ እንደ አንቶኒዮ ሩዲገር ያሉ በውድድር ዘመኑ መጨረሻ ላይ ውላቸው የሚያበቃና ለቼልሲ በታማኝነት አገልግሎት የሰጡ በተለይ ደግሞ ሴዛር ስፕሊኬታ ከክለቡ ጋር ሊለያይ የሚችልበት እድል እየሰፋ ነው የሚገኘው። እንደ ዡለ ኮንደ ያሉ ደግሞ በቼልሲ የዝውውር ራዳር ውስጥ የሚገኙ ተጫዋቾችም ወደ ሌሎች ክለቦች ሊያመሩ የሚችሉበት እድል ይኖራል ማለት ነው። ቶማስ ቱሄልም ከክለቡ ሊለቁ የሚችሉበት ምክንያት አለ። ይህም ደግሞ የሆነበት ምክንያት የክለቡ ባለቤት ሮማን አብራሞቪች በዚህ በሽያጭና በግዢ ስም ገንዘባቸውን የታገደባቸውን ገንዘብ እንዳያንቀሳቀሱ ወይም ደግሞ እንዳያሸሹ ለማድረግ ታቅዶ ነው። ክለቡ ከቴሌቪዥን ያገኘ የነበረው ከ150 ሚሊዮን ፓውንድ በላይ ገቢም
እንደዚሁ እንዳንቀሳቀስ ታገዱበታል ዘንድሮ የሚያገኙ ገቢም በእንደዚህ አይነት ሁኔታ እንደሚታገደበት ነው የሚጠበቀው። ይሄም ደግሞ ቼልሲ በቀጣይ በኢኮኖሚው በኩል በተጫዋቾች ዝውውር ራሱን አለማጠናከር ብቻ ሳይሆን አጠቃላይ ባሉት እንቅስቃሴዎች በኩል እንዳይው ኖርማል የሚባሉ እንቅስቃሴዎቹ እንዳያከናውና በሂደትም ደግሞ እንዲዳከም ሊያደርገው እንደሚችል ደጋፊዎቹ ስጋታቸውን እየገለጹ ይገኛሉ ማለት ነው።